ባለራይኖ ኢየሱስ ነቢ ነው ኢየሱስ አጋለ ግን ሐክሞች ከኩላሊት በሽታ መፈወስ እንደማይች ተናግሯል ቸርቹን ቁጭ አድርጎ ጉባኤ ቆሞ ለታ ክብያት ደስ ያለው ለጌታ ኢየሱስ ይከባል ክብር አልቻልኩ ተበዶ አልጻፍ መሸኛ አባቴ ብቻ ነው የፈውሴ መገኛ እቻቹር ከፋርጉዳ አልቻልኩ ተበዶ አልጻፍ መሸኛ ኢየሱስ ብቻ ነው የፈውሴ መገኛ ባለ መዳኒት መዳኒተኛ ባለ መዳኒት መዳኒተኛ አንድ ሰውስኪ ባለ መዳኒት መዳኒተኛ ባለ መዳኒት መዳን እጃችሁን ከፍ ይፈውሳል ሲባል ሰማሁና ፈጥኜ ከቤቱ መጣሁና ቃሌን አድርግ ብሎ ትእዛዝ ያሰኝ የመዳኒን መንገድ ሲጠቁም ሃሌሉያ የጌታ መልአክ የሚያሳይ ልንገርህ ሁለት አዳዲስ ኩላሊቶች ሁለት አዳዲስ ኩላሊቶች ሁለት አዳዲስ ኩላሊቶች ሰይ ይከባል ክብር ሸየስማን እንደም እንደስም ይላል የተደረገን ከማንም በላይ ነው እኔስማን እንደስም ይላል የተደረገልኝ ከቃላት በላይ ነው ከማንም በላይ ነው ከማንም በላይ ነው ከማንም በላይ ነው ሃሌሉያ አሜን እሱ እንዲነም ይሆነው አሜን መንገል ላይ አቆመ መጣው ቸርችን ትከጥላለ ያንተ ቸርች ይከጥላል ራይ ይከጥላል ጤና ተመለሰ ታሪክ ተቀየረ አንተ ነቢ ነህ እዚህ አዲስ አበባ ከተማ ላይ ጌታ ቸርች አሜን አሜን ቸርች ተንበርክና ተንበርክና ከዛሬ ማታ ጀምሮ እንዲህ ይሆናል አሜን አትሉማ አሜን እስ ከኝን ከፈርግና ባለራያ ይሞትም ባለራያ ይሞትም ነቢ አይሞትም ነቢ አይሞትም ነቢ አይሞትም ነቢ አይሞትም ከዛሬ ማታ ጀምሮ አንተም ተፈውሰ ለበርካታ ሰው ፈውስ ይሆናል ላርዳሊ ፕራቴከ ፔሌቤኖ ለጌታ ለሰው ለጌታ ይገባሃል ክብር Hallelujah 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 Just hello le geta Hallelujah and the community geta hoy belsi geta hoy ibaki ibaki Korea hospital ho Korea hospital eh ያማታል ያማታል ምን ካንሰር ካንሰር ተለብለ ክብር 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 ሰይ ይገባሃል ክብር ማህተብን ፈታ ቀንበሬን ሰበረው እየተጻፈልኝን በደም አንድ ሶሴ ጨለማዬ በርቷል ነፃ ወጥቻለሁ Hallelujah. Now salam bele. Hit ante. Check karg, temerimber, churchin kettil, negri thalawwote, chao. Gitaan akbar usti badilta. Hallelujah. Is it gena versi? Gena? Ine rasi. Irotallo. Iwotallo. Ihedallo. Ihedallo. Kesi bola? Kesi bola. Isa Galila lai? Isa Galila lai? Isa Galila lai? Isa Galila. Yetal kubur kubur. Tawas hanne. Ketna desaj. Kullum sisaye. Ayya yesyal. Kosline tararge. Enwa yesyapis. አስበኩኖ አጀሽር ከፋርግና ከረጋ አስናውዛለ ከተና መጻጂ ሁሉም ሲጸየፍ አያየስ ያልበኝ ቆስሌ ጠራርገ እንባይ ሲያብስ
አስቦ ኮነ አጫጭር ከፈርጉና ወለታበዛ ጌታ ወለታበዛ ወለታበዛ ኢየሱስ ወለታበዛ ሃሌሉያ አሜን ሁለት እጃችሁ ከፈርጉልኝ እንዲህ ይሆናል አሜን ብዙዎቻችሁ ከዚህ ግቢ ወጣችሁ ወደየ ሀገራችሁ ሳትሄዱ ፈውስ ይቀድማል አሜን ቤቲ ይፈወሳል ይፈወሳል ትዳሪ ይፈወሳል ይፈወሳል ልጆች ይፈወሳሉ ይፈወሳል ስራ ቦታ ይቀየራል ይቀየራል አባቲ ይፈወሳል ይፈወሳል እናት ይፈወሳል ይፈወሳል ወንድሞች ይፈወሳል ይፈወሳል እጅና ወዛ ወዝና ሞትና ሀዘን አይሆንም ሞትና ሀዘን አይሆንም አይሆንም እስቲ አይሆንም በሰኔ አይሆንም ጌታ ሆይ በርሲ እባክ ጌታ ሆይ እባክ እባክ በል እባክ ዛሬ ባትመጣ እንዴ ነው የሚሆነው ከፊታችን ባለው ኦሮብቀን ከምሱ 7 ሰዓት ከ20 ላይ እቲ ተሞታለች በጣም ታማ ተጎርተና ማየው እነት ነው እቲ ያማታል እነት ነው አንተ ለሰው ጉዴ መታል ና ወለዚህ ዚጋ ጌታና ክብሩስ ይበልልታ ነብይ ግሩሜ እኔ ባይኔ አሁን ማየው እህተ ታማለች አላለም አላለም ጌታ ልክ ሳይው ተናገረኝ ቦታው አሳየኝ በስተው አሳየኝ ሲመቶን አሳየኝ ሁለተኛ ነገር በጣም የገረመኝ ነገር ዘርጋጀ ከነገውዲያ ሄድና በትራፊኮች እጅ ተይዞ ያሉ ያንተ ማንጃ ፍቃድ ታመጣና እኔ ማንጃ ፍቃድ አንተም ያንተ ጉዳይ ሁሉ መንገለ እንዲበተን ትስርቱ ያለው ጉዳይ ነው ማየው አሁን ልጸልይ ነበር ግን በጌታ መንፈሳየው ያንተ ማንጃ ፍቃድ ባንተ እጅ ያለ ተይዞ ነው ያለው አ በሰው እጅ ነው ሄድ ነገ ወዲያ ሄድና እሱ ይዘት መጣለ መጸለይ ፈልጋለሁ የትኛው መርገም ይሰበራል አሜን ከእይቲ ላይ የሞት መንፈስ ይመጣ አሜን ደሞ አንተ ስራው ጉዳይ ሁሉ ዝግ ነው ባሃል ምንም አልተመቸ በቃ ለ23 አመት ለፍቼ ምንም ባዶ ነኝ በቃ ለፍተ ባዶ ሆንኩ ሰርተ ባዶ ሆንኩ ከዚህ በኋላ ባዶነት ከበታች ተሰበረ አሜን ነብይ ግሩሜ ግባና በዚህ ሶላ እጅ ጫንበት አው አው በሱ ላይ አው ሜላቺ ታኩር አው ና ግሩሜ ና በዚህ ወይቶ ይስባ እሶ ባለራይ ና ተለብ ላንተ ራስ ይቆምከው አው ና ተለብ ለጌታ ክብር ማንንም ያመጣስቲ ጉባኤ ለጌታ ክብር ያመጣ ደስ ያለ ሶስቲ ደስ ያለ ለጌታ ባለራይደኝ አልበላኛን በሳ ውስጤ አ ከገደደን አላሰፈረኝም ያመንኩት ጌታንም በላተኛው ትራስ ሆኖኛ አይችል እልልታ ጭብጨባ ለጌታ እስ ጌታ ሆይ በዚህ እኔ ምለ አንተ ነብይ ኮነ ቁም እዚህ ጋር እስቲ አንድ ማይክ ስጠውስቲ እዛ ቆመ ለጉባኤ አንተ ኢየሱስ ጌታ ነው በልልኝ ኢየሱስ ጌታ ነው አንድ ኢየሱስ ጌታ ነው ሁለት ኢየሱስ ጌታ ነው ሶስት ኢየሱስ ጌታ ነው አራት ኢየሱስ ጌታ ነው በምድር ከፍታዎች ላይ አቆማለሁ አሜን በምድር ከፍታዎች ላይ አቆማለሁ አሜን ትልቅ ሰው አደርጋለሁ አሜን ጸጋ አደርጋለሁ አሜን አይኖች ይከፈታሉ አሜን ጆሮ ይከፈታሉ አሜን አንተ በአንድ ከተማ በአንድ ወረዳ በአንድ ሀገር አትገደብም አሜን እስቲ እኔ በሲ እኔ ረጅም ጉዞ ረጅም ጉዞ ናዚ ጋስቲ ክብር ለጌታ ተራመድ ተራመድ ተራመድና ተራመድና ተራመድ እስቲና ደስ ያለው ለጌታ ይገባ አዲስ አበባ አዲስ አበባ ክብር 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 ያ የተስፋ ቃል የኔማ ወሩ እንደደረሰ ተሰማ ሲፈጸም በእምነት አይቼ ለጠብቅ እጆ ሸርካ ፋርጊና ተናገር ያ የተስፋ ቃል የኔማ ወሩ ደረሰ ተሰማ ሲፈጸም በእምነት አይቼ ለጠበቅ እጆቼን ዘርግቼ ትወደኛለ ይሄን አውቃለሁ ትወደኛለ ይሄን አውቃለሁ አንድ ሰው ከፍታ ነው ለኔ አስከፈትክ ጩወት ለጌታ ለጌታ ዋጋዬን የሚሰጥ ወሮታይ ደሞዜን የሚከፍለኝለት ቀለም እግዚአብሔር አይደለም ወይ የሚያሮ እጆች ከፍ ይበሉና ዋጋዬን የሚሰጥ ወሮታይ ደሞዜን የሚከፍለኝለት ቀለም እግዚአብሔር አይደለም ወይ የሚያኖር ጩወት ለጌታ እሱ ጌታዬ ነው እሱ አባቴ ነው
እሱ ወዳጄ ነው። እሺ አነ ፈጽሞ አልያዝም በል ፈጽሞ አልያዝም ከዚህ በኋላ ከዚህ በኋላ ከዚህ በኋላ ከዚህ በኋላ በኢየሱስ ስም እዚህ በኢየሱስ ስም ረጅም ይሄዳል ረጅም ይሄዳል ውስጥ ለውስጥ ውስጥ ለውስጥ መንደር ለመንደር መንደር ለመንደር መንደር ለመንደር መንደር ለመንደር መንደር ለመንደር መንደር ለመንደር አልመላለስም አልመላለስም የኔ መንገድ እኔ መንገድ የኔ ጉዞ የኔ ጉዞ የኔ አከት ከዛሬ ጀምሮ ተቀይሯልና ከዛሬ ጀምሮ ከዛሬ ጀምሮ በማንም በማንም አልነካም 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 እድ በቃ ክብር ክብር ሃሌሉያ እስኪ ጌታ ሆይ በስ ጌታ ሆይ በጣም ይገርመኝ እንግሊዝ ይገርመኝ እንግሊዝ ቀን ማታ የሚያስደግሙ ቀን ማታ የሚያስደግሙ ቀን ማታ የሚያስደግሙ እይ ደምሽን የሚፈልግ መንፈስ ነው ማየው እውነት ነው ደምሽን መንፈሱ ንገሽ አው ዛሬ ነገሳት ያው በጌታ ፊት አርግ እንደዚህ ማለት ማለት ሁሴን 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 እንዲያርግ ዝምለሽ እንዲያርግ እባካችሁ በዚ እባካችሁ ብሩክታችሁ ተዋት በዚ ጌታቸው ብሩክታቸው ለኔ ነኝ አንቺ ነሽ አው እሺ አንዴ እንዲያርግ አሁንም እንዲያርግ አሁንም እንዲያርግ አሁንም እንዲያርግ አሁንም እንዲያርግ አሁን እንዲያርግ ሁሴን ሁሴን ክፍሌ ከፉይ ክፍሌ ወንድሜ ነው ክፍሌ ክፍሌ ማህለት ማህለት ተነች እቺ እሺ ናይ ወለዚ አሁን እንዲያርግ እቺ አንድ በ ሁለት ሁለት 3 3 4 4 5 5 6 6 7 7 በህይወት ዘመንሽ እንዳይሳካ አቆ ሰይጣን አንቺ ከጨለማ ቤት ውስጥ ወጥተሽ ወደ ጌታ ቤት መጣሽ እንጂ አልፈሽ እንዳትሄጂ አንዱን ብታልፊ አንዱ እስከማታልፊ አንዱን ብታልፊ አንዱ እስከማታልፊ ጉዳይ መጥቶብሻል አንቺ ከምንም በላይ ብዙ መናገት ትችያለሽ ብዙ መጫወት ትችያለሽ ስፖርት ትችያለሽ ስራ ትችያለሽ ለጋደሞ ትችያለሽ ታገለግያለሽ ሁሉ ትሆኛለሽ ግን ምን እንዲያዝሽ አታውቅም ሲኬት የለም በረከት የለም ሲኬት የለም በረከት የለም አሁን በዚህ ድመሽ እንዳታገቢ እንዳትወልጂ ቤት እንዳይኖርሽ ሀብት እንዳይኖርሽ አንቺና አንቺ ፋሚሊ እጅግ በጣም በአዲስ አበባ ከተማ ላይ የተፈራ ፋሚሊ ሆናችሁ ጊዜሮ እስከምትሆኚ ወደ አስቸግሮሻል ያን ብቻ አይደለም በዛሬ ግን አሁን በዚህ ሰዓት ባልጸልይ ነገ ጧት ስነጋ በጣም ብዙ ሚሊየን ብር የሷ ህይወት ምን ሊበለ እንደ ሎተሪ ይበለ ሎተሪ አንዴ ቢሳካ ይሳካ አንዴ ባይሳካ አይሳካ የሷ ጉዳይ ዛሬ ማታ ባይጸልይ ምን አልሽ ህገ መንግስት ላይ ክብር አምጡ እስቲ ቆማችሁ ለጌታ ለልልታ ጭብጨባ ሰላሎ ለጌታ ይገባ አቤት የለጌታ አሰራሩ ግሩ ሊሰራ ሲነሳ ማንም አያግደው ባለብዙ ግርማ ባለብዙ ዘና እንዳንተ ያለ ጌታ ኃይል የበረታ ሁሌ ድል ነሽ አንተ ማድረታ አን እጃችሁን ከፍ አድርጉና አቤት የለጌታ አሰራሩ ግሩ ሊሰራ ሲነሳ አንዳች አያግደው ባለብዙ ግርማ ባለብዙ ዘና እንዳንተ ያለ ጌታ ኃይል የበረታ ሁሌ ድል ነሽ አንተ ማድረታ አንደ ጭብጨባ አንደኛ ነገ አንደኛ ነገታ አንደኛ ነገ አንደኛ ነገታ አንተን ማን ሊረታ አንደኛ ነገታ አንደኛ ነገታ አንደኛ ነገ እጆቻችሁን ከፍ አድርጉና እንደዚህ በሉ ከኔ ጋር ክብር አለ ብሎ ሲነግረኝ ጌታዬን መለመን ጀመርኩ ሲፈጸም በእምነት አይቼ ልጠብቅ እጆቼን ዘርግቼ አንድ ሰው ከኔ ጋር ክብር አለ ብሎ ሲነግረኝ ጌታዬን መለመን ጀመርኩ ሲፈጸም ናይ ዚጋ አንዴ ቁጭ ብሎ ሲ ጉሩሚዬ ዛሬ የቃሉ አሳምንት ነው የሚለው ከለፋችሁበት ባዶ እጃችሁን አትወጡ ከደከማችሁበት ባዶ እጃችሁን አትወጡ ከቆያችሁበት ባዶ እጃችሁን አትወጡ አትወጡ ያስወጡኝ ማለት ነው ከኑሮዬ 30 አመት ከ13 አመት ጀምሬ ደከምኩበት በዛ ከተማ ጀግና ሴ ምናምን ነው መባለ እና ያው አሁን ስለሚያውኝ ይሄን በየመናገር አልፈልግም የሴ ጀግና ከብከ ተብዬ ከመጣራበት ከግቤ
ዛሬ ነበር ሞተው እና ለጌታ ጣልቃ ለገባ ነገሮችን ለቀየረ አዲስ አበባ እልልታ ጭብጨባ እንስቲ አንድ ሰው እልልታን ይጨምራል ለጌታ በሰራው የበረታ ማዳኑ ወደረን ጌታዬ ወደረን አባቴ ጆስ ከፊ አደርጋለሁ እንዳለ እንዲሁ እንደቃሉ እንዲሁ እንደቃሉ ከፋርጉን አልልታቸውን አስገርሞኛ ታላቅ ደቶ እሰምራለሁ ለጌትነት ሁለት እጅ ከፋርግልኝ እግዚአብሔር ይቀድማቸዋል አሜን እግዚአብሔር ይከተላቸዋል አሜን እግዚአብሔር ይቀድማቸዋል አሜን እግዚአብሔር ይከተላቸዋል አሜን እግዚአብሔር ይቀድማቸዋል አሜን ጌታ ያየለሽ ይሄ ነው እልልታ ጭብጨባ ለጌታ አስቲ ጌታ መልካም አይደለ መልካም ነው እጃችሁን ከፈርጉልኝ ነገሮቻችሁ በሰላም ይጣናቀቃል አሜን ነገሮቻችሁ በሰላም ይጣናቀቃል አሜን የፈራው አይወርስም አይወርሰኝም የፈራሹ አይወርስሽም አሜን እስቲ ቀኝ ከፈርግና የፈራው አይወርሰኝም ፈራው አይወርሰኝም ድገሙ የፈራው አይወርሰኝም የፈራው አይወርሰኝም ድገሙ የፈራው አይወርሰኝም የፈራው አይወርሰኝም ጌታ ኃይልሽ ይቀይራል ታሪክ ተለወጠ ያማረ ይሆናል ክፉ አንቺን አገኝሽ የምትተግደ ባንቺ ወት ሆነ ያው ይሳካልሽ ላንቺ ይሳካልሽ ስጌታ ሆይ በስቲ ጌታ ሆይ እባክህ እባክህ ይህ ሐኪሞች አዋጅ የሞት አዋጅ በኔ ላይ ያኪም ቤት አዋጅ በኔ ላይ በኔ ላይ አይሰራም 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 መጥፎ ዘና ሰማሽ አይደለም ና እዚህ ጋ ይችላል ሐኪሞች ምን አሉሽ ካንሰር ና እዚህ ጋ ካንሰር እስቲ አሜን ነቢ አባስ እጃን በቅርቡ ምትሞት ነው ትመስላለች ስድስት አክም በዞረ ካንሰር ያለች ነው ትፎስ ትፎስ ይችላል ጌታን አክብሩ እስቲ በልልታ ባህር በግፈት እንዴ ጌታ ሆይ ጌታ ሆይ በስቲ ገና ዛሬ መተሽ ነው አሁን ፎስት ፈልግ ያለች ካንሰር ይጣና ምትዩ ጌታ ሆይ በስቲ ጌታ ሆይ ኤባክ ኤባክ ከጸጋንሽ ብርሃኑ ክብር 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 ደስ ያለው ለጌታ ይገባሃል ይገባሃል አንድ ላይ ከፈርጉና አራደስ ድል ነው የሚታየን አራደስ ከፍታ እጆች ከፍ ይበሉ አራደስ ድል ነው የሚታየን አራደስ ከፍታ ነው የሚታየን የሚታየን እጆቻችሁን ከፍ አድርጉና ተናገሩ አራደስ ድል ነው የሚታየው ሃሌሉያ ነቢ ጉሩም ወይ ወንድም ሳውዝ አፍሪካ ያለው ነው ይሄ ቦታ የሚያቀወንጂ እኔ አላ ታከኝ ቦታው ወንድም ምኑ ጋር ነጥ ቆማ አድርጎ የመጣው ያለች እኮ ነው yes አሁን መጣው አሁን መፈወስ ቻላ ዝም ብሎ አሁን መጣው አሁን መፈወስ ይቻላል ወራፋሳ ያስ ይቻላል ቀን ከጥሮ ሳይባል ይቻላል አሁን መቶ አሁን መፈወስ ይቻላል አሁን መቶ አሁን መለወጥ ይቻላል ኢየሱስ ጌታ ነው አሜን ቆም እስቲ ና እዚህ ጋር ጌታን አመስግኖ እስቲ በእልልታ በጭብጨባ ሁሉም ሰው ለጌታ ክብር መስኪኖች እስቲ አንሽ ጨፍኝ አንሽ ጨፍኝ ጌታ መስኪኖችን ይወዳል ጎስቋሎችን ይወዳል ይችላል ሰው የጣለውን ያነሳል የተረሳውን ያስታውሳል አይኖቹ በምድር ሁሉ ያያሉ ለሰው የማይቻል እግዚአብሔር ይቻላል ድንቁ ኢየሱስ ድንቅ ያደርጋል ለዞን መጨረሻው ጌታ መልካም ነው እንዴት ነሽ ሰላም በይስቲ መፈወስ ትፈልጊያለሽ በጣም ከምን በሽታ
ልብ በሽታ ቆማቹ ክብር ክብር ለጌታ ሃሌሉያ ፎስት ፈልጋለሽ ሀክሞች ብር ጠየቁሽ አይደለም ሲብር ጠየቁሽ 600 ሺህ ምን አልሽ 600 ሺህ ብር ለጌታ ክብር አምጡስ ክብር አለ ወይ ለጌታ ለጌታ ጭብጨባ ለጌታ አንሷን ኢየሱስ አይልም ኢየሱስ ነብይ ጉርሜ እሱ ምን ይላል ልብ በሽታ 600 ሺህ ብር እኮ 600 ሺህ እኮ ለፎስ አይደለም እኮ አይደለም ለፎስ አይደለም yes ገንዘብ ነው 600 ሺህ ኢንካ ተብሎ ፎስ የለም እኮ yes ገና ለክ ምንና ነው 600 ሺህ ወጥቶ ትሞታለች እስቲ አንጃቹ እንዲያርጉሲ አርጉ እንደዚህ እስያን ህይወት ወልሲ ህይወት ከጸሎት በፊትና ከጸሎት በፊትና ከጸሎት በኋላ ከጸሎት በኋላ ህይወት ህይወት አርግነዚጅን አሁን ዲዮናን ከዛሬ በኋላ በኢየሱስ ህይወት ድንጋይ ይሆነ አሜን ገንዘባቱ ለክምና ይሆነ አይሆንም ታሪካቹ ይቀየራል ይቀየራል ነገሮቻችን ይለወጣል ይለወጣል እጂ ነገቸ ካርግ ጌታና መስግን እስቲ ነገቸ ካርግ ጌታና መስግን እስቲ አሁን እንደም ታረጋ ውድቀን መተሽ እንገናኛለን ቻው ውሰጅ ለጌታ ክብር አምጡ